ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት የሚትቦል አሰራር ነው። አሁን ወደ አሰራሩ ሄዳለሁ፣ አብራችሁኝ ኑ። እሺ፣ በመጀመሪያ መጥበሻዬን እዚህ ጋር ጥጃለሁ እንደምታዩት። ስለዚህ ዘይት ትንሽ አረጋለሁ፣ የኦራ ዘይት ሳናበዛ በጣም ትንሽ። ስለዚህ ዘይቱ እስከሚግል ጠብቅና ደቆ የተከተፈ ግማሽ ሽንኩርት፣ ትንሽ ጨው አረጋለሁ። እሺ፣ በመቀጠል ደቆ የተከተፈ ነጭ ሽንኩርት አብረን እናበስለዋለን። ከፈለግን ሽንኩርቱን በመፍጫ መፍጨት እንችላለን። ልክ እንደ እጁስ አድርገን መጠቀም እንችላለን። እንደዛ ካረግ ነው ማብሰል አይጠበቅብንም። ልክ እንደኔ እንደዚህ ከትፋችሁ የምትጠቀሙ ከሆነ ግን ብታበስሉ ጥሩ ነው። አሁን ይበቃዋል፣ አወጣዋለሁ። እሺ፣ በምሰራበት እቃ ላይ እየተፈጨ ስጋ አረጋለሁ። እኔ የተጠቀምኩት 2 ፓውንድ ነው፣ እንደምትፈልጉት እንደ ብዛቱ። ስለዚህ ትንሽዬ ጨው አረግበታለሁ። ቁንዶ በርበሬ፣ ኮረሪማ፣ ደቆ የተከተፈ ፓርስሊ እና ትንሽ ሚጥሚጣ አደርግበታለሁ። ሚጥሚጣውን መተው ትችላላችሁ፣ ችግር የለውም። ቃጠል የሚያደርግ ነገር የምትወዱ ከሆነ ግን ሚጥሚጣ ብታደርጉበት በጣም ቆንጆ ነው። በመቀጠል ጋርሊክ እና ሳልት ያለው አደርግበታለሁ። እሱን አለማድረግ ትችላላችሁ፣ ይሄ ችግር የለውም። ነጭ ሽንኩርትና ጨው ቤዝልም አንድ ላይ በደንብ አድርጌ አሸዋለሁ። ስለዚህ እጃችንን ታጥበን በደንብ ማሸት ነው። ልክ እንደዚህ በደንብ ከለወስን በኋላ መጠኑን እናንተ እንደምትሰሩት መጨመርም መቀነስም ትችላላችሁ። እኔ ለተጠቀምኩት የተጠቀምኩት 2 እንቁላል ነው። በመቀጠል ቅድም ያዘጋጀነው ሽንኩርት እናደርጋለን። ነጭ ሽንኩርት ነው። ሽንኩርቱ ሌላው ደግሞ የዳቦ ፍርፋሪ ነው። እናንተ እያያችሁ መጨመር አለባችሁ። 2 ኩባያ የሚሆን ወይም ደግሞ ከዛ በላይ ያው ምንም እያያችሁ መጨመር ነው። መጀመሪያ አንድ ማድረግ የለብንም እንዳይደርቅብን። ከዛ እናሸዋለን በደንብ ካነሰ እንጨምራለን ማለት ነው። ዳቦ ወይም ደግሞ ቤት ውስጥ ማዘጋጀት እንችላለን። የዳቦን ፍርፋሪ ዳቦ ቆራርሰን በማሽን ፈትተን መጨመር እንችላለን። እንደዛ የምናደርግ ከሆነ ፍሬሽ ዳቦ ከሆነ የምንጠቀመው ውሃ አድርገን በውሃ አድርገን መፍጨትና ማዘጋጀት እንችላለን፣ ወይም ደግሞ አድርቀን መፍጨት እንችላለን። ስለዚህ ዳቦ ፍርፋሩን እያደረኩ እስከምፈልገው ድረስ አሸዋለሁ ማለት ነው፣ በደንብ እስከሚለወስ። እሺ፣ ልክ እንደዚህ በደንብ አድርጌ አሽቸዋለሁ። በጣም መድረቅ የለበትም፣ በጣም መመላላት የለበትም። በጣም የሚደርቅባችሁ መስሎ ከታያችሁ ትንሽዬ ወተት ወይም ውሃ ጠብ ማድረግ እንችላለን። ስለዚህ አሁን በመቀጠል
የምሰራበትን ቃም ጥቼ እንደዚህ ፎይል አርጌበታለሁ ወይም ደግሞ ሌላ ወረቀቱን ማርክ ትችላላችሁ። ስለዚህ እንደዚህ ያነሳል ከላይው ላይ በጣም በትንሹ ልክ እንደዚህ በጃችን ብታክል አንድ እንደዚህ ፍኝ የሚያክል ማለት ነው ያነሳል እና አልበለብላለን ማለት ነው። ልክ እንደዚህ ያድበለብልን ማስቀመጥ ነው። እሺ ልክ እንደዚህ ከጨረስን በኋላ ምናስቀምጠው ከሆነ እንደዚህ እንዳለ በረዶ ቤት አድርገን ከደረቀ በኋላ በዚፕላክ አድርገን ማስቀመጥ እንችላለን። ስለዚህ እኔ እንደዛ ስለማላረግ አሁን አበስለዋለሁ። በመጀመሪያ ምንድነው ማረገው እንደዚህ ካዘጋጀው በኋላ የአቮካዶ ኦይል ከላይ ትንሽ አረግበታለሁ ስፕሬው። ስለዚህ እንደዚህ ካረኩ በኋላ በ400 ለ15 እስከ 20 ደቂቃ ያህል አበስለዋለሁ ማለት ነው። ስለዚህ ካበሰልኩት በኋላ ተመልሼ እመጣለሁ። በመጥበሻ ላይ የምታበስሉትም ከሆነ ትንሽዬ ኦሊቭ ኦይል አድርጋችሁ የወራ ዘይት በመጥበሻ ላይ ያገላበጥን ማብሰል እንችላለን። እንደምታዩት ቆንጆ ሆኖ ነው የበሰለው። ከፈለጋችሁ አሁን ይሄንንም ፍሪጅ በረዶ ቤት ከታችሁ አድርቃችሁ ሌላ ጊዜ ለመጠቀም ከፈለግን ማስቀመጥ እንችላለን። ልክ ቅድም እንዳልኳችሁ ከቀዘቀዘ ከደረቀ በኋላ በረዶ ቤት እንደዚህ አስቀምጠ ነው ከዛ በኋላ በዚህ ፕላክ አድርገን ማስቀመጥ እንችላለን። በረዶ ቤት ከመክተታችን በፊት ግን በደንብ መቀዝቀዝ አለበት። አሁኑኑ የምንመገበው ከሆነ ግን ልክ እንደዚህ በሳንካ ቀረብን በኋላ የምንፈልገውን ማባያ ሶስ ከላዩ ላይ አድርገን መመገብ ነው። ከፈለግን ደግሞ እንደዚሁ መመገብ እንችላለን። በደንብ ነው የበሰለው። ውስጡ ራሱ እንደዚህ አላረረም። እንደዚህ ስታዩት ራሱ በጣም ቆንጆ ሆኖ ነው የበሰለው። ያረረ ይመስላል። እንደዚህ ስታዩት አያችሁት? ይሄ ራሱ አሁን ያረረ ነው የሚመስለው፣ ግን አላረረም። በጣም ቆንጆ ሆኖ ነው የበሰለው። ከፈለጋችሁ ማገላበጥ እንችላለን፣ ግን እንደዚሁም ቢበስል ችግር የለውም። በጣም ቆንጆ ነው። አያችሁ ውስጡ በደንብ በስሏል። አያችሁት? ውስጡ ራሱ ስትቆርሱት በጣም ቆንጆ ነው የበሰለው። ጣዕሙ ልነግራችሁ አልችልም። በጣም ቆንጆ ነው። እንኳን ቀመስ በጣም ነው የሚጣፍጠው። ነጭ ሽንኩርቱ ቅመማ ቅመሙ በጣም ቆንጆ ቆንጆ የሆነ ጣዕም ነው የሰጠው። እርግጠኛ ነኝ በጣም ነው የምትወዱት። አይ ነው በጣም አሪፍ ነው። እንግዲህ የዛሬው ቪዲዮ ይሄን ይመስላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። ይሄን ቪዲዮ አይታችሁ ከወደዳችሁ ኮሜንታችሁን ጻፉልኝ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ እስከዛው ሰላም ቆዩኝ። ቴንክ ፎር ዋቺንግ ባይ።